መቀበል የመስጠትን ያህል አያስደስትም። የማይሰጥ አይሰጠውም። ዛሬ ላይ ለሌሎች የምንቸረው መልካምነት ከሌለን ነገ ላይ ለሚገጥመን ጨለማ የብርሃን ፍንጣቂ አይኖረንም። ዛሬ ላይ የምንተክለው የበጎነት ዛፍ ከሌለን ነገ ላይ የምናርፍበት የእፎይታ ጥላ አናገኝም። ስንሰጥ የሚጨመርልን እንጂ የሚጎድልብን ነገር አይኖርም። ላነሳቸው መጨመር ካልቻልን የጎደለብን አይሞላልንም። የወደቁትን ማንሳት ካልቻልን ስንንገዳገድ የሚያቆመን እናጣለን። በመልካምነታችን በረከታችን ይበዛል፣ በንፍገታችን ደግሞ ውድቀታችንን እናፋጥናለን። ካለን ላይ ማካፈል የቀረንን ማስባረክ ነው። ሌሎችን በደገፍን ቁጥር ራሳችንን እናቆማለን። ሌሎችን ባቀናን ጊዜ ውስጣችንን ሞርደን እናድሳለን። መሰሎቻችንን ረስተን ፈጣሪ ሊያስበን አይችልም። ሕይወታችን የምትቀናው እኛ ለሌሎች ባለን ቅንነት ነው። ሌሎችን በበጎ የሚያስብ ልቦና ሳይኖረን ፈጣሪ ሊጎበኘን አይችልም። የተባረከ ተግባር ሳንፈጽም የተደላደለ ሕይወትን አንኖርም። ለሌሎች ቅዱስ መሆን ስንችል እርኩስ ሁሉ ከኛ ይርቃል። መልካምነት የዕድሜን ጣሪያ ከፍ ያደርጋል። መስጠት መዝራት ነው፣ መልካሙን አጭደው በጎውን የሚከምሩበት። የተዘራ እንጂ የተከመረ ዳግመኛ አያፈራም። የተከመረ ይናዳል፣ የተዘራው ግን ይሰበሰባል። ሐሴትን ለማጨድ ደግነትን መዝራት ግድ ይላል። ካለው ላይ የማይሰጥ ያለውን ያጣል። የጎደለንን የምንሞላው ቢያንስ ምንም የሌላቸውን ትንሽ እንዲኖራቸው ማድረግ ስንችል ነው። መስጠት ሳንችል እንዲሰጠን መመኘት የጅል ሞኝነት። ቅንነትን ባበዛን ቁጥር ጎባጦቻችን ይቀናሉ። ደግነታችን በተንሻፈፈ ጊዜ ደግሞ መልካሞቻችንን እንነጠቅና ጸጋ አልባ ሆነን መኖራችን ይቀጥላል። እንዲሰጠን የምንሻ ብንኖር መስጠትን አንሰስት። የሚሰጠን ከሰጠን ብቻ ነው። ደግነታችን ካልበዛ ሲሳያችን አይጨምርም። ፈጣሪ የሚያስበን ሌሎችን ስናስብ ነው። የምናምረው ለሌሎች ባለን በጎነት ነው። በጎነትን የመሰለ ውበት የትም አይገኝ። ይሄኛው እንዲኖር ያኛው ይሙት አይባልም። ይሄኛውም ያኛውም ይኑሩና ሌላኛውን ያኑሩት። የአንደኛው ቀዳዳ በሌላኛው ይደፈን። ነገር ግን ለአንደኛው መቆም ሲባል ሁለተኛው መውደቅ የለበትም። ግና አንደኛውም ሁለተኛውም ጸንተው ይቁሙና ሦስተኛውን መቆም ያስችሉት። ጽሑፍና ንባብ ከፈለኝ ዘለለው። ሙዚቃ ቅንብር ታደለ ፈለቀ።